ስሜ ዶክተር ማንደፍሮ ስንታየው ይባላል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ሚሊኒየም ኮሌጅ የአይን ክፍል የዲፓርትመንት ኃላፊ ነኝ። በሙያዬ የህፃናት የአይን እና የመንሸዋረር ስፔሻሊስት ነኝ። የህፃናት ሞራ በምን ይመጣል? ያ ብዙ ምክንያቶች አሉት። በቤተሰብ ሊመጣ ይችላል። እንዲሁም ደግሞ የተወሰነውን ደግሞ ምንም የማይታወቅ ማለት ነው። አንድ ሶስተኛው ኢዲዮፓቲክ የምንለው ወይም ፖዞን ምክንያቱን የማናውቀው አለ። ሌሎች ደግሞ ሌሎች በሽታዎች ሲኖሩ ሜታቦሊክ ዲዚዝ የምንላቸው እነዚህ ሲኖሩ ሞራ ሊመጣ ይችላል። እንዲሁም ደግሞ ምት ደግሞ ሲኖር ህፃናት ለምሳሌ ወይ ሲወድቁ ሊሆን ይችላል ወይ በድንጋይ ወይም በተወሰነ ነገር ሲመቱ አይናቸውን ከመታቸው አይኑ ሞራ ያመጣል ከጊዜ በኋላ ማለት ነው። ህፃናት ሞራ ይዘው ሊወለዱ ይችላሉ። አይናቸው ሁለቱም አይናቸው ሞራ ይዞ ይወለዳል። አሁን የሰራ ነው ልጅ እንደዚህ ነው። ሲወለድ ሁለቱም አይኑ ሞራ ነበረበትና ሁለቱም አይኑ አይም ማለት ነው። እንደዛ ይሆን ይችላል። ስለዚህ ከ15 ዓመት በታች ያለውን ማለታችን ነው የህፃናት ሞራ ስንል። ያው ሞራ ሲባል እንግዲህ ሌንሱ በተፈጥሮ ያለው ሌንስ ብርሃን ማስተላለፍ ሲያቆም ማለት ነው። ነጭ ሲሆን ላይክ አሁን መስታወት ቀለም ቢቀባ ነጭ ቀለም ቢቀባ መስታወት ብርሃን ማስተላለፍ እንደማይችል ሁሉ ማለት ነው። ልክ እንደዛ ሁሉ በተፈጥሮ አይናችን ውስጥ ሌንስ አለ ውስጠኛው ፓርት ማለት ነው። ይሄ ሌንስ ብርሃን ያስተላልፋል ብርሃን ይሰበስባልና ለዚህ ሞራ ሲኖር ነጭ ሆናል። ስለዚህ ብርሃን አያልፍምና ልጆች እይታቸው እየወረደ ይመጣል ያ ማለት ነው። የህፃናት ሞራ በምት የመጣ ከሆነ የትሮማ ከሆነ እሱን መከላከል ይቻላል። ህፃናት እንዳይወድቁ እንዳይመቱ እንክብካቤ ማድረግ ነው የሚሆነው ማለት ነው። ሌሎች በሽታዎች ካሉ እነዛን ሜታቦሊክ በሽታዎችን ማከም ያስፈልጋል። ህክምናው እንግዲህ የህፃናት ሞራ ከሆነ የመጀመሪያው ኦፕሬሽን መደረግ ይኖርበታል። የህፃናት ሞራ ከትልቅ ሰው ሞራ በእጅጉ የተለየ ነው፣ በብዙ ነገር የተለየ ነው። ለምንድን ነው? የትልቅ ሰው ሞራ አንዴ ኦፕሬሽን ይደረጋሉ፣ ከዛ በነጋታው ያሉ በቃ በቃ ብዙ ችግር አይኖረውም። ኦፕሬሽኑ በትክክል እስከተሰራ ድረስ የማየት እድላቸው በጣም ከፍተኛ ነው። የህፃናት ሞራ እንደዛ አይደለም። አንደኛ ኦፕሬሽኑ ከትልቅ ሰው ሞራ ከበድ ያለ ነው። ሁለተኛ ቅድም እንዳልኩት በቶሎ ኦፕሬሽን ካልተደረገ አይምሮቸው ያንን አይናቸውን አያውቀውም፣ ወይም አይምሮ የሚመዘግብበት መንገድ አይኑ ሰነፍ እንደሆነ ነው ማለት ነው። ከዛ በኋላ ኦፕሬሽን ብናደርግም ላይሻል ይችላል ማለት ነው። ስለዚህ የበለጠ ቶሎ ኦፕሬሽን ማግኘት ያለባቸው እነሱ ናቸው። የበለጠ ቶሎ መመርመር ያለባቸው እነሱ ናቸው። የበለጠ ደግሞ ከትልቅ ሰው በተለየ ለህፃናት የሞራ ኦፕሬሽን እንክብካቤ ያስፈልጋል። ስለዚህ ህፃናት በጣም ቼክአፕ ያስፈልጋል ማለት ነው። በተለይ በተለይ ወላጆች አንዳንዴ ኢቭን ህክምና ሳይመጡ በሞባይል ፒክቸር በመውሰድ አንዳንዴ ፎቶ በመውሰድ አይን ላይ ውስጠኛው ፓርት ላይ ነጭ ነገር ይታያል። የድመት አይን የሚመስል ነገር ነጭ ነገር ይታያል እና ሲጀምር ማለት ነው መጀመሪያ ሲጀምር። ስለዚህ ኢቭን ወደ ህክምና እንኳ ባይመጡ የልጆቹን ፎቶ ከህፃናታቸው ጀምሮ እያነሳ የሆነ አብኖርማል የሆነ ነገር ወይ የተለየ ነገር ካለ ሐኪም ማማከር ያስፈልገዋል።